ይስጥልን ዛሬ ታህሳስ 22/2013 ዓመተ ምህረት ነው የኢትዮጵያ ነገ አጫጭር ዜናዎችን ነው በኢትዮጵያ ሱዳን ድንበር የተፈጠረውን ግጭት በሰላማዊ መንገድ ለመፍታት መንግስት እየሰራ መሆኑን ቢገልጽም ወረራው መፈጸሙን ግን አምኗል የኢትዮጵያ መንግስት በኢትዮጵያ ሱዳን ድንበር የተፈጠረውን ግጭት በሰላማዊ መንገድ ለመፍታት እየሰራ እንደሆነ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው ያስታወቁት አምባሳደር ዲና ሙፍቲ መንግስት በኢትዮጵያ ሱዳን ድንበር አካባቢ የተፈጠረውን ግጭት በሰላማዊ መንገድ ለመፍታት እየሰራ ነው ያሉ ሲሆን መከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ወደ ሱዳን ካርቱም አቅነተው በሰላማዊ መንገድ መፍታት በሚቻልበት መንገድ ላይ ውይይት ማድረጋቸውን አስተውቋል። ሱዳን ኢትዮጵያ በትግራይ ክልል ህግ በመታስከብርበት ወቅት ሱዳን የዲፕሎማሲ ድጋፋን አሳይታለች ዜጎች ሲሰደዱ ማስተናግዳለች። ይህም እንደበጎ ሊታይ የሚገባው ነው ያሉት አምባሳደር ዲና ሙፍቲ አሁን ላይ በሁለቱ ሀገራት ድንበር ላይ ውጥረቱ ቢቀንስም ሙሉ በሙሉ እንዲፈታ መንግስት እየሰራ እንደሆነና በሁለቱ ሀገራት መካከለ የተፈጠረው ችግር ቀደመ ታሪክ የማይመጥን እንደሆነም ገልጸዋል። በአሁን ሰዓት ኢትዮጵያ ጦርነቱን ለመመከት ሙሉ ለሙሉ ዝግጁ መሆኗን የገለጸች ሲሆን ከሳምንታት በፊት በኢትዮጵያ ድንበር ጥሶ የገባው ሱዳን ጦር በርካታ ህገወጥ ድርጊቶች መፈጸሙን ቃል አቀባዩ ተናግሯል። ዶክተር ቴዎድሮስ አድሃኖም ለሀገሬና ለዘመዶቼ ነገር ያሳስበኛል አሉ። ስለማይካድራም ሆነ ስለሰሜን ጦር ጥቃት የተናገሩት ነገር የለም። ሊጠናቀቅ ጥቂት ቀናት በቀሩትን የፈረንጆች 2020 በተመለከተ ባደረጉት ንግግር ላይ ነው ኮቪድ አልበቃ ብሎ አኔ ደግሞ የግል ህመም አለብኝ ስለ ሀገሬ እጨነቃለሁ ሲሉ የተደመጡት የህወሓት አባሉ ቴድሮስ አድሃኖም በትግራይ ክልል ያለው ሁኔታ እንዳሳሰባቸው ገልጸዋል። ኢትዮጵያ ችግር ውስጥ ናት፣ በትውልድ ሀገሬ ትግራይም እየተካሄደ ያለው አስከፊ ጦርነት ያስጨንቀኛል ያሉትና በህወሓት ላይ የሚወሰደውን የህግ ማስከበር እርምጃ እንዲቆም ዓለም አቀፍ ግፊት እንዲያደርግ ያሳሰቡት ዶክተር ቴድሮስ አድሃኖም ታናሽ ወንድማቸውን ጨምሮ ሌሎች የቤተሰብ አባላቶችን የት እንዳሉ እንደማያውቁና በስልክ ማግኘት አለመቻላቸውን ጠቅሰዋል። ንግግራቸውን አስመልክቶ በርካታ አስተያየቶች እየተስተናገዱ ሲሆን በግል ቤተሰቦቻቸው ጋር የነበራቸውን አለመገናኘት እንደ አንድ ግለሰብ አሳዛኝ መሆኑን ለኢትዮጵያ ነገ የገለጹ አስተያየት ሰጪ የግንኙነቱና የስልክ መስመሮች በተከፈቱበት ወቅት ዶክተር ቴድሮስ ጉዳዩን ሳያብራሩ መግለጻቸው አሁንም ለዲፕሎማሲው ማህበረሰብ ያስተላለፉት የጨረፍታ መልእክት ያመላክታል ብለዋል። ዶክተር ቴድሮስ አድሃኖም በማይካድራ ለደረሰው ዘግናኝ ጭፍጨፋም ሆነ በሰሜን እዝ ላይ ለተቃጣው ጥቃትና ክህደት ምንም አይነት የጠራ መልእክታቸውን እስካሁን እንዳላ ጋሩም ይታወቃል። ከሱዳን ጋር በድንበር ዙሪያ በተፈጠረው ግጭት በመዕራብ ጎንደር ሁለት ሰዎች መገደላቸው ታወቀ። ከጥቂት ቀናት ወዲህ በወታደራዊ እንቅስቃሴ የታየበት ባለ በኢትዮጵያና ሱዳን ድንበር በሚያዋስነው የድንበር አካባቢ በነዋሪዎች ላይ ጉዳት እየደረሰ መሆኑ ተሰምቷል። የመዕራብ ጎንደር ዞን አስተዳዳሪ አቶ ደሳለኝ ጣሰው በግጭቱ ዙሪያ አራት ሰዎች ላይ ጉዳት የደረሰ ሲሆን ሁለት መሞታቸውንና ከ1700 በላይ ሰዎች ከድንበሩ አካባቢ መፈናቀላቸውን ለቢቢሲ ገልጠዋል። ጥቃቱን ተከትሎ እስከ 200 የሚጠጉ አርሶ አደሮች ለዘመናት ያፈሩትን ከፍተኛ ግምት ያለው ንብረት በሱዳን ወታደሮች መውደሙንም በተያያዥነት አስረድተዋል። የሱዳኑ የማስተዋቂያ ሚኒስትር የሀገራቸው ወታደሮች በሁለቱ አገራት አዋሳኝ ድንበር አካባቢዎች በኢትዮጵያውያን አርሶ አደሮች ተይዞ የቆየ ካሉት መሬት ውስጥ አብዛኛውን መቆጣጠራቸውን መናገራቸውን ደግሞ ሮይተርስ ዘግቧል። የሱዳን ሰራዊት በድንበር አካባቢ ባሉ ቦታዎች ላይ ጥቃት መሰንዘር የጀመሩት ከጥቅምት ወር ማብቂያ ጀምሮ ነበር ያሉት የምዕራብ ጎንደር ዞን አስተዳዳሪ ምንም እንኳን የሱዳኖች እንቅስቃሴ ጥቅምት 27 ጀምሮ የንብረት ጉዳትን ቢያደርስም በሰዎች ላይ ጉዳት ስላላደረሰ ነገሮችን ሳናሰፋና ሳናጋንን ለመያዝ ሞክረን ነበር ሲሉም ተደምጠዋል። በመቀሌ ከተማ ተተኳሽ ሮኬቶች በግለሰብ መጋዘን ውስጥ ተከማችተው ተገኙ። መንግስት ጁንታ ያለ የሚጠራው የህወሓት ቡድን ሊያስወነጭፋቸው የነበሩት ተተኳሽ ሮኬቶች በመቀሌ ከተማ በግለሰብ መጋዘን ውስጥ ነው መገኘታቸው የተገለጸው። የጥፋት ቡድኑ በተደጋጋሚ ወደ ባህር ዳር፣ ጎንደርና አስመራ ሲያስወነጭፋቸው የነበሩት ተተኳሽ ሮኬቶች በመቀሌ ከተማ በግለሰብ መጋዘን ውስጥ ተከማችተው መገኘታቸውን የገለጸው የልዩ ዘመቻ ኮማንድ ነው። የልዩ ዘመቻ ኮማንድ ሁለተኛ ብርጌድ አንድ ወጋገን ሻለቃ ባደረገው አሰሳና ፍተሻ በመጋዘን ውስጥ ያልተተኮሱ 13 ሮኬቶች የተገኙ ሲሆን 7 ሮኬቶች ደግሞ ከመቀመጫቸው ሳጥን ወጥተው ተተኩሰው እንደነበር ለማወቅ ተችሏል። በተጨማሪም የተተኳሽ ሮኬቶች ማስወንጨፊያ ከባድ ተሽከርካሪ ከመቀሌ ከተማ ዳርቻ ባለ ስፍራ ተደብቆ መገኘቱ ይፋ ተደርጓል። We'll be right back.
የትግራይ ብልጽግና ፓርቲ በመቀሌ የሚገኘውን ጽፈት ቤቱን በይፋ መጀመሩን አስታወቀ። የትግራይ ብልጽግና ፓርቲ በመቀሌ የሚገኘው የፓርቲው ዋና ጽፈት ቤት በይፋ ስራ መጀመሩ ተገልጿል። የትግራይ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ነብዩ ሶል ሚካኤል የጽፈት ቤቱን ስራ ማስጀመር አስመልክቶ በሰጡት መግለጫ በህዋት ቡድን አምባገነንነት የፖለቲካ ፓርቲዎች በትግራይ ክልል ቢሮ ከፍተው መስራትን የማይችሉበት ሁኔታ እንደነበረ አስታውሰዋል። ጁንታው ተወግዶ በትግራይ ክልል ለውጥ በመምጣቱ ብልጽግና ፓርቲን ጨምሮ ሌሎች ህጋዊ ተፎካካሪ የፖለቲካ ፓርቲዎች በነጻነት የሚንቀሳቀሱበት ምቹ ሁኔታ አሁን ላይ መፈጠሩን አስረድተዋል። ሌሎች ህጋዊ ፓርቲዎችም በተመሳሳይ መንቀሳቀስ የሚችሉበት እድል ተፈጥሯል ያሉት ነብዩ ሲሆን ሚካኤል በትግራይ ክልል የተጀመረው የለውጥ ምዕራፍ ህዝቡን በሚያሳትፍና ወጣቱን በግንባር ቀደምነት የለውጡ አራማጅ እንደሚያደርግም ነው የገለጹት። በቤንሻንጉል ጉሙዝ ክልል ምክር ቤት የአራት አባላቱን ያለመከሰስ መብት አስነስቷል። የተያዙም ሰዎች እንዳሉ ተገልጿል። የቤንሻንጉል ጉሙዝ ክልል ምክር ቤት ዛሬ ባካሄደው 6ኛ አስቸኳይ ጉባኤ የአራት ምክር ቤት አባላቱን ያለመከሰስ መብት አንስቷል። በዚህ መሰረት በምክር ቤቱ ያለመከሰስ መብታቸው የተነሳባቸው አቶ አድጎ ማሳያ፣ አቶ ሽፈራው ጨሊቦ፣ አቶ ግርማ መኒ፣ አቶ አረጋ ባልቢድ መሆናቸው ታውቋል። ግለሰቦቹ ያለመከሰስ መብታቸው እንዲነሳ የተደረገው ሰሞኑን በመተከል ዞን በንጹሃን ዜጎች ላይ የደረሰውን ዘግናኝ ጭፍጨፋ ተከትሎ መሆኑ ታውቋል። በተያያዘም አቶ ሙሳ ሐምዲ፣ አቶ አትንኩት ሽቱን ጨምሮ የክልሉ ፖሊስ ምክትል ኮሚሽነር ኢንስፔክተር ምስጋና እንጂፈታ ከጥቃቱ ጋር ተጠርጥረው የታሰሩ ሲሆን ሌሎች 6 የክልሉ ከፍተኛ ባለስልጣናት በቁጥጥር ስር መዋላቸው ተመልክቷል። አቶ ልደቱ አያሬው ዳግመኛ ሊታሰሩ እንደሚችሉ ተገለጸ። መንግስትን በኃይል ለማፍረስ ሞክረዋል የሚለው የአቶ ልደቱ አያሌው ክስ ያስከስሳል ወይም አያስከስስም የሚለውን ለመበየን ዛሬ ችሎት የተሰየመው የኦሮሚያ ክልል ጠቅላይ ፍርድ ቤት ያስከስሳል ሲል ብይን መስጠቱ ተሰምቷል። የእምነት ክህደት ቃላቸውን የሰጡት አቶ ልደቱ አያሌው ሊያስከስሰኝ አይገባም፣ ወንጀሉንም አልሰራውም ከማለታቸውም ባሻገር እንዲህ ያሉበትን ምክንያት በዝርዝር በማስረዳት ቃላቸውን ለችሎቱ ሰጥተዋል። ነገ በኦሮሚያ ምስራቅ ሸዋ ዞን ከፍተኛው ፍርድ ቤት ህገ ወጥ መሳሪያ ይዞ በመገኘት የሚለው ሌላ ክሳቸው በሌላ መዝገብ የሚታየው ዛሬ ከታየው የፍርድ ቤት ውሎ አኳያ ሊፈረድባቸውና ወደ እስር ቤት ሊመለሱ እንደሚችሉም ስጋት እንዳደረባቸው የቅርብ ሰዎቻቸው ገልጸዋል። በፍርድ ቤቶች ተስፋ የቆረጡት አቶ ልደቱ አያሌው ከወዲሁ የመሳሪያ ክሱን እንደ እልህ መወጫ የቆጥረው ሊፈርዱብኝ ይችላሉ ሲሉ ለፓርቲያቸው የቅርብ ሰዎችና ለቤተሰቦቻቸው መናገራቸውም ተሰምቷል። አድማጮች፣ የዛሬ ታህሳስ 20 2013 ዓ.ም የኢትዮጵያ ነገ አጫጭር ዜናዎች እነኚህ ነበሩ። ጤና ይስጥልን። ኢትዮጵያ ነገ ድረገጻችንን ይጎብኙ። ኢትዮጵያ ነገ ዩቲዩብ ቻናላችንን ሰብስክራይብ በማድረጎ ከልብ እናመሰግናለን። ኢትዮጵያ ነገ ጠቃሚ መረጃዎች ብቻ።